አልታይን ስላረጋጋው በጣም አመሰግናለሁ ሰሊም። በረጅም ጊዜ ውስጥ ለመጀመሪያ ጊዜ ብቻኝነት እየተሰማኝ አይደለም። በጣም ደስ የሚለው ነገር ከተፋታንም በኋላ እንደዚህ በሰላም ማውራት እንችላለን ማለት ነው። እንደዛ ነው የማስበው። ቆይ መለያየታችንን ህጋዊ ካደረግን በኋላ ምን ማለት ነው? እንዴት ነው እንደዚህ መቀጠል የምንችለው? እሺ በቃ ስለሱ በስራቱ ቁጭ ብለን ማውራት እንችላለን። ስለዚህ ጊዜ ማቀጠል አትፈልጊ? ምን እየጠበቅን ነው? ቆይ እነዚህን ምክሮች የምታገኘው ከህግ አማካሪሽ ነው? ፋቲን ለማለፍ ፈልገ ነው? ስለሱ ማውራት ትፈልጋለህ? ቆይ ለሰውየው ለሁለት ዓመት ትርጉም ስትሰሪለት ነበር። አዎ ልክ ነው። እና ምን ችግር አለው? ቆይ አሁን ምን ለማለት እየፈለክ ነው? ሰውየው ልጆቼን ተወቋል፣ ቤተሰቤ ውስጥ ሰርጎ ገብቷል። በጣም ቀርበሽዋል፣ ጓደኛ ሆኖ ጥፋተኛ ነሽ እያልከኝ ነው? ቆይ ምንድን ነው? አይደለም ውዴ፣ የምን ጥፋተኝነት ነው ማለቴ? ይህንን ለመረዳት እየሞከርኩ ነው። ለአመታት ስነግር የነበረውን ነገር በሙሉ የምታስታውስ አትምሰል እንጂ ተው። ዙሪያ ጥምጥም ሳትሄጂ ዋናውን ነጥብ በግልጽ ብትነግሪ ኖሮ አውቅ ነበር አይመስልሽም? ቆይ ቀንተ ነው እንዴ? ውስጥ ረፍት እንዲሰጥ እንደ ቀና ምን ያ ባለጌ ውሻ ትምህርት ቤትም እያለን ይወድሽ ነበር። አሁን መጥፎ ቃል እየተጠቀምክ ነው። እሺ አቁም በቃ። አፌን ለመዝጋት እየሞከርኩ ነው። እንዴ አልተናገረም እንጂ ለአመታት ወዶሻል። ምናልባትም ለአመታት ወዶሻል። መጥቶ እኔ ማዋራት እንኳን ድፍረቱ የለውም። ምክንያቱም አይችልም፣ ፈሪ ነው። ያንን የማድረግ አቅሙም የለውም። ያንተ ጓደኛ አይደለም እንዴ? እኔን ያስተዋወከኝ ራሱ አንተ ነህ። እሱን እርሺ። እንዴት እኔ የምረሳው? ይህንን በጭራሽ አረሳውም። አንተ እኮ ነው ያስተዋወከኝ። ምን ለማለት ፈልገ ነው? ይህ ፈሪ ውሻ ነው። አሁን በራስ ጭንቅላት የማየውን ነገር እየፈጠርክ ነው። ሲጀምር ለምንድን ነው እንደዚህ የምናወራው? የሌለ ነገር እኮ ነው። በቃ ከፈለግሻውን ሂጂና የሰውየው ጸሐፊ መሆን ትችያለሽ። የፈለግሽውን አድርጊ። ጠይቆሻል፣ ጉዳዩ እዚህ ጋር ይዘጋ። በቃ ይህን ነው የምልሽ። ጠይቆሻል ነው ያልከው? ጠይቆሻል እያዳመጥከን ነበር ማለት ነው? አዎ። ልጁ ፍቅረኛሞች ቢሆኑ ያምሩባቸዋል ብሎ ያስባል። በእርግጥ ተሳስቷል፣ ግን በሱ ቦታውን ያስብ ያለቅ ያምሩ። ይሄ ጉዳይ ስለ አንተ አይደለም አጉን። ይሄ ነገር በጣም የረጅም ጊዜ ታሪክ ነው። እና የሚቀና በወንድ አይደለም እያልሽ ነው? ልክ ነኝ? እንግዲህ እንደዚህ አይነት ሁኔታ ውስጥ ሆነ እንኳን ለመሞገስ እየሞከርክ ነው። አይደለም ማለት አልችልሽ። አይደለም ተያየዋሸሽ። አሁን በጣም ልስቅ ነው የማወራው። አንቺን ለማሳቅ አይደለም ያምር። ንገሪኝ። ሲደብረኝ የፖሊስ ምርመራ መጽሐፎችን ማንበብ ወዳለሁ። እሺ፣ የምርመራ መጽሐፍሽ ሌላ ጊዜ ታነቢያለሽ። ግን ይህን ጉዳይ ለአንዴና ለመጨረሻ ጊዜ እንደዚህ እንቋጫው። ተመልከች፣ ያለች ልቡ ንጹህ ነው፣ ጥሩ ሰው ነው። ዞር ዞር ብሎ ተመልሶ ወደ አንቺ ይመጣል። ለትንሽ ጊዜ ብቻውን ታዩ እስኪ። ደግሞ ረዥም ጊዜ ሲፈልገኝ ነበር ብለሻል። እንኳን እሱ ሆነ እንጂ እኔ ብሆን መለስ ነበር። ጥይት ያለው ሀብል ከሚያደርግ ጋር ይህን አይነት ሙገሳና ምክር አብሮ አይሄድም። በቃ ትተይም። ቁጭ ብለን ባወራን ቁጥር ስለዚህ ጥይት ታወሪያለሽ። ግን ጥቅም አለው? ዝም ብሎ አብል ነው። ታሪኩን ብሰማ በጣም ደስ ይለኛል። ምንም ታሪክ የለውም። እሺ። ብቻ ተይ፣ ብዙ አታልቅሽ። ተይ፣ ማልቀስ የሚገባቸው ሰዎች ያልቅሱ። አንቺ አታልቅሽ። መሳቅ ነው ያለብሽ፣ ምክንያቱም ስትስቂ ደስ ትያለሽ። ልክ እንደ ፀሐይ ነው የምታበሪ። ታሳዝናለህ። ጨለማ ውስጥ ዝም ብለህ ተቀምጠህ ነበር። አንተም ማመን ይከብዳል። ቆይ ስታስበው ምን ሊለኝ ይችላል? ምን እንዲል ነበር የምትጠብቀው? ንገረኝ። ሰውየው ምን ይበል? ንገረኝ፣ ምን ይበል? ደስ የማይል ነገር ተናገረን በልሽ። ምን ለማድረግ እየሞከርክ ነው? ከጨለማ ውስጥ ምን ልታደርግ ነበር? ሰምቻለሁ፣ ደስ የማይሉኝ ነገሮች ሰምቻለሁ።
ይኸውልህ የፋቲህ አላማ እኔ መርዳት ብቻ ነው። በጣም ደስ ትያለሽ የኔ ምስኪን። አንተ የሰው አላማ አንተ ገምታለህ? ምን ላድርግ ታዲያ? የሥራ ሁኔታ ነው። በቃ ሁሉንም ነገር ላንተ ማስረዳት አለብኝ። ባጭሩ ከፋቲህ ጋር እንድትሰሪ አልፈልግም። ምን አልክ? ይኸውልሽ ስሚኝ፣ እኔ ከፋቲህ ጋር በፍጹም እንድትሰሪ አልፈልግም። እሺ በቃ እናራዝመው። የምር አስፈላጊ አይደለም። ምን እያደረግሽ ነው ጀናን? ሄሎ ፋቲ። ጀናን ምን እያደረግሽ ነው? አዎ ያው ካወራን በኋላ እንዴት ነው ለማለት ነው። ስልኩ ልትዘጊ ትችያለሽ? ድንገት ደወልኩልህ። ወዲያው ነው የደወልኩት። ይቅርታ ትንሽ ለየት ያለ ነገር ነው፣ ማውራት አልቻልኩም ነበር። በቃ ባጭሩ ጥያቄን መቀበሌን ልነግር ፈልጌ። ጀናን እባክሽን ስልኩን ልትዘጊ ትችያለሽ? አዎ አመሰግናለሁ። እሺ በጣም አመሰግናለሁ። ምንድን ነው? እሺ በጣም አመሰግናለሁ። እንገናኛለን። ቻው ቻው። ምን እያደረግሽ ነው? አሁን ፈታ አልክ አይደል? ንገረኝ። ምን እያደረግሽ ነው? ሁለታችን ፈታ አልን አይደል? አሁን ጥሩ ነው አይመስልም? እንደዛ ነው ማለት። ምን እያደረግሽ እንደሆነ ይታወቅሻል? ምን ለማድረግ እየሞከርሽ ነው? ልታሳብጂኝ እየጠርሽ ነው? ይህ እጄና እግሬ እየተንቀጠቀጠ ነው። ምን ለማድረግ እየሞከርሽ ነው ጀናን? አላማሽ ቆይ እኔ ማሳበር ነው እንዴ? ለምንድን ነው የምታብደው? እየተጣላችሁ ነበር እንዴ? አይ እየተነጋገርን ነበር። ስለምንድን ነው የምትነጋገሩት? ነገ ለፈተና መዘገባለሁ፣ እሱን እያወራን ነበር። አላምንም። ከልብሽ ነው ማዬ? ማን ያሳመነሽ? አባትሽ ነው መሰለኝ። ደግሞ ደስ የሚል ዜና አለኝ። ነይ ላይ ልንገርሽ። ነይ። ዛሬ ከፋቲ ጋር አወራን። ኦሆ ገና አለበስክም እንዴ? አልታይ ውዴ፣ አልታይ ሄሎ፣ አልታይ የእነ ማዳመጫ ተውልቆም እንዴ? ደግሞ እስካሁን አለበስክም? ምን ሆነሃል? ዛሬ እኮ የጀልባ ቀዘፋ ትሄዳለህ። እናቴ ቁርስ ሳልበላ አታስወጣኝም እኮ። ቁርስ አልክ? አዎ። አይዳ፣ እዚህ ምን ቁርስ መስራት እንችላለን? ወይ ጉድ! እጭ፣ ምን አይነት ነገር ነው? ምን አይነት የተረገመ ቧንቧ ነው? ልብሴን አበላሸው እኮ። እሺ አሁን ድጋሚ ልብሴ መቀየር ሊኖርብኝ ነው ማለት ነው? አቃቢግ ቀስ በል እንጂ፣ ቀስ በል። እዚህ ጋር ያው እስቲ ምንድን ነው ያረከነው? ለማመን ይከብዳል። ሁሉንም ቆሻሻ እኮ እዛ ጥለው። ምንድን ነው የምታስተካክለው? አሁን ምንድን ነው የማደርገው? ሌላ የምለብሰው ሸሚዝ እኮ የለም። ከእሱ ላይ አዲስ ነገር አለ እንዴ? ምንድን ነው? ለምንድን ነው የተናደድከው? ሄሎ፣ ዋና አዛዥ አኪፍ ነኝ። የምስክር ላቲፍ ኮስኩን ጥበቃ ሁኔታ ሲስተካከል ደውልልኝ ብለኝ ነበር። ከትንሽ ሰዓት በኋላ እዛ ይመጣል። እሺ በቃ አሁኑን አድራሻውን ላክልኝና ወደ ማታ አገኘዋለሁ። እሺ በቃ ጠብቃለሁ። እሺ ወንድሜ። የሚገርም እኮ ነው፣ በጣም ይገርማል። አቃቢግ ይህንን ማመን ይከብደኛል። ይኸው እስኪ አልታይ ይህን ማዳመጫ ውልቅ። በፈጣሪ ና ተራመድ፣ ልብስን ቀይር፣ መንገድ ላይ ተቆራጭ እንገዛለን። በልፍጠን። የምን ተቆራጭ? በቃ ለማንኛውም ወንድሜ ፈቲ ሁሌ ተቆራጭ የሚገዛልኝ ቦታ አለ፣ ከዛ እንገዛለን። አባዬ። ልጄ የምን ፋቲ ነው? ቆይ ልጄ፣ ለምንድን ነው እስካሁን ድረስ እዚህ ጋር የቆምከው? አሁኑኑ ሂድ፣ በልፍጠን፣ ተራመድ፣ ፍጠን። አልገባኝም፣ ለምንድን ነው የተናደድከው? አልተናደድኩም፣ በልፍጠን። ስለ ጉዳዩ አዲስ ነገር አለ ወይ ብዬ ጠይቄ ነበር፣ ነገር ግን አልሰማኝም መሰለኝ። አይ ሰምቻለሁ። አብሬ የምሄድ እችላለሁ? እዚህ ሰልችቶኛል። ማለቴ ይህን ያህል ትልቅ ስራ ካልሆነ ምናልባት ልረዳችል ይሆናል። ከመጣ ምን ልታደርግ ነው? በጣም ይሰለቻል። ሁሌ አንድ ቦታ ነኝ። ዝም ብዬ ዞር ላለሁ፣ እወጣለሁ፣ ከሰባ አምስት ሽማግሌዎች ጋር አወራለሁ፣ አብሬያቸው ዞራለሁ። ሌላ ምን ማድረግ እችላለሁ? ይህንን የማሄድ ጊዜ ከእነሱ ጋር ባሳልፈው ይሻላል። በዚህ ዕድሜ እርጅና ይን አየዋለሁ፣ ልጆቼም መከራቸውን ሳበላቸው ያለሁ። ምን አለፋ ፊልም በለው፣ እድለኛ ነኝ። ወደፊት ህይወቴን አየዋለሁ። አብሬ መምጣት እችላለሁ? አይታወቅም፣ ልጠቅም እችላለሁ። እሺ ነው። እሺ በቃ ከዛ ስንመለስ ዕቃ እናጥባለን።
ምንም ችግር የለም። እባክህ እንደዚህ አትሁን ካንናውራ። አይ ሲጀመር ብናውራስ ምን ላሃለ? ምን ብዬ ላስረዳ እችላለሁ? ይቅር እሺ። ምን ይመስልሻል? በደንብ እስኪ ከፊቲ እንን ኮት እንደዚህ ሊደርበው እንዴ? ምን ይመስልሻል? እስኪ እሺ። አው ደስ ይላል። እሺ ጸጉሬን እንደዚህ ባደርግ ይሻላል አይደል? ያምራል። አው ጥሩ ነው እንዴ? ያምራል። አሪፍ ነው አይደል? አዋ። ስለዚህ በቃ ሁሉም ነገር ያምራል አይደል? እሺ ግን እን ጫማ ከየት ነው የገዛሽው? ከዚህ በፊት አይቼው አላውቅም። ያው ታኮ ጫማ ያለቀብኝና ያስቀመኩን ነበር። ሳጥን ውስጥ ነበር። ተማሪ ያለው የገዛውት ነበር። ጥሩ ድል ያመጣልኝ ይችላል። ምን ይታወቃል አርገው ብዬ ነው። በጣም ያምራል። ትክክለኛ የድሮ ጫማ ነው። አሁን ዝግጁ ነሽ? የእውነት ሊሆን እኮ ነው። ከፈለሽ የበለጠ ቁም ነገር እንዲሆን እናድርገው። ፈተና እየሄድሽ እናስመስል ወይም ደግሞ አዲስ ልብስ። አይ አንድ ባንድ እናድርገው። እሺ ማለቴ መጀመሪያ ስራውን ላናግር፣ ከዛ ካለፍኩ እናያለን። እሺ እሺ። አንቺ ብቻ ተረጋጊ፣ እንደማላስቸኩልሽ ቃል እገባለሁ። እንድትደናግጭም አልፈልግም። እማዬ በጣም ኮርቼብሻለሁ። እሺ ሁሉም ነገር ጥሩ ይሆናል። አመሰግናለሁ ልጄ። እሺ በቃ ስለ ቦርሳ ምን አሰብሽ? አይ እስኪ ወደርሽው እስኪ ሊያ። እና ከቁልፉ ጋር ሄዳል። ስለዚህ ሁሉም ነገር ቆንጆ ነው ማለት ነው። አዎ በይ ስልክሽ። እሺ በቃ ውጪ። የመኪናው ቁልፍ ፈጠኝ። ውጪ ውጪ። ነይ ነይ እማዬ በለው። ኧረ እማዬ በጣም ነው ማረብሽ። ቆይ ልትሄጂ? አመሰግናለሁ። ኢዝሚር ልንሄድ ነው እማዬ፣ ለፈተና ልትመዘገብ። ይገርማል። እንኳን ደስ አለሽ ወይዘሮ ጆና። አመሰግናለሁ። ቁርስ በልታል እንዴ? አባዬ መንገድ ላይ ተቆራጭ እንገዛለን ብሎ ተቆራጭ እየሰጠ ውዱን አትሙላው። ልጄ የምንገዛው ተቆራጭ ብቻ ነው ብያለሁ። ተቆራጭና ሌሎች ነገሮች ነው ያልኩ። ያው ከቁርስ ጋር አንድ ላይ ተቆራጭ እንበላለን ብዬ ነው ያልኩ። እንዴት እንደዛ ብለህ ትላለህ? ሳሊም ሸሚዝ ቆሽሿል። በይ ደስ የሚል ነገር ክፈች፣ ቶሎ በይ። እንደምታዩት ይሄ በጣም አሪፍ ነው። ሌላም ጊዜም ፊት ላይ የሚመጡ ነገሮችን ይሄ በጣም መደበቅ ይችላል። ሙሉ ለሙሉ ተቀብቻለሁ። እንደምታዩት ይሄ ፓንስቲክ ነው። ይህን እዩት እስኪ። ይሄኛው ጎኑ በጣም ያምራል። በነገራችን ላይ ቀጥታ በሚተላለፍ የእኔ ቪዲዮ ላይ የግል ዩኒቨርሲቲ የምትማር ልጅ ሜካፕ እቀባለሁ። በጭራሽ እንዳያመልጣችሁ ሴቶች፣ ምክንያቱም የሚገርሙ ዘዴዎችን እነግራችኋለሁ። ከገባሽ በኋላ ነው የምትሰሪው ውዴ? ወይስ ምን አሰብሽ? እየቀረጽኩ እኮ ነው። ካሜራ ውስጥ ገባሽብኝ። አሁን ድጋሚ መቅረጽ ልትገደድ ነው። ውጤትሽ ሊመጣ 2 ቀን ነው የቀረው። ጥሩ ይሆናል ብዬ ተስፋ አደርጋለሁ። አንቺ ይሄ ምንድን ነው? ምንድን ነው የማየው? ይሄ ምንድን ነው? ቆይ ማን ነው ገንዘብ ያወጣው? ብዙ ስላወጣን ማሳሰቢያ እኮ ነው ይሄ። እውነት እኔ ምንም አልገዛውም። ይሄ ተጨማሪ ካርድ ነው? ይሄ ምንድን ነው? ቆይ ምንድን ነው? እስቲ ምን እየተፈጠረ ነው? በድምጻችሁ እኮ ቤቱን ረበሻችሁት። መቲን ይሄን ነው የእውነት ምን እላችኋለሁ። በአሁኑ ብዙም አልገዛውም። የገዛት ይሄንን ብቻ ነው። ሌላ ምንም ነገር አልገዛውም። አሁን ዝም በይ እስኪ፣ አትለፍልፊ። ዝም በይ አፍሽን ዝጊ። ይሄ እኮ እኛ አይደለም ማለት መቲን አይተኸዋል? በእኛ ፖስታ እኮ ነው የመጣው። መጀመሪያ ስሙን አረጋግጠሻል? ሳርፕ እኮ ነው የሚለው። እህት ሳርፕ ናት ማስጠንቀቂያ የተላከላት። ውይ መቲን ልክ አይደለም። እኛ ደግሞ ሳንጠነቀቅ ነው የከፈት ነው። እሱን ታውቃለህ አይደል? ይህንን ለእሷ መስጠት አለብን። ያው እንግዲህ መቲን ምግብ ቤት ስንሄድ እኛ እንሰጣታለን። ግን መቲን የምትፈልገው ነገር ካለ እንጠይቃት። የገንዘብ ችግር አጋጥሟት ይሆን እንዴ? እንጠይቃታለን። ውይ ያሳዝናል። ለማንኛውም ከኔ ጋር አይገናኝም። ወደ ስራ ልመለስ። ምግብ ቤት ብትሄጂ ጥሩ ነው የኔ ልጅ፣ ምክንያቱም ለእኔ የትምህርት እድል ማመልከቻ ማስገባት አለብሽ። እሺ እማዬ፣ እመጣለሁ። ድጋሚ ምንም መናገር አያስፈልግሽም። ጉድ! ምን እየተፈጠረ ነው?
ሳርፉ ደህና አደርሽ? ኤማል ደህና አደርሽ? እንኳን ደህና መጣሽ። አመሰግናለሁ። ምግብ ልንሄድ ነበር። ይሄንን ደብዳቤ ድንገተኛ ሳጥን ውስጥ አገኘ ነው። ምንድነው? ከባንክ ነው። እባክሽ ይቅርታ አድርጌልን። ለኔ መስሎኝ ከፍቻ ነበርኩት። ውዴ እኛ ጎረቤቶች ነን። የገንዘብ ችግር አጋጥሞሽ ከሆነ እባክሽን ጠይቂኝ። አይ ውዴ። ወይ አምላኬ፣ እኔም በጣም ተገርሚያለሁ። ደንግጬ ነው የማየው። ታውቂያለሽ፣ ይሄንን ካርድ ተጠቅሜው አላውቅም። የዘጋሁት መስሎኝ ነበር። ስንት እንዳለው በጭራሽ አላወቅኩም። ትንሽ እዳ ነበረው እና እሱን ሳልከፍል ስቀር በቃ ከፍላለሁ። አመሰግናለሁ። እንኳን ተቀበላችሁልኝ። እኔ ጋር ቢላ ካላየውም ነበር። እሺ፣ ስለዚህ ምንም ችግር የለም ማለት ነው? የለም ውዴ፣ ምንም ችግር የለም። ዛሬውኑ ዘጋዋለሁ። በቃ ወደ ሰፈር ከመጣሽ ምግብ ቤናይና ቡና እንጠጣለን። እሺ እሺ፣ ብቅ እላለሁ። እሺ ውዴ፣ ቻው፣ መልካም ቀን። ቻው፣ መልካም ቀን። ምን ተፈጠረ? ምንም አይደለም፣ መክፈሉ ረስታ ነው። ቆይ፣ አልተናደደችም ማለት ነው? አይ አይ፣ እንደውም ደስ ብሏታል። ጥሩ። ሰላም፣ ወዴት እየሄድክ ነው? ከጓደኛዬ ጋር ልገናኝ ነው። ውጤት በሁለት ቀን ውስጥ ይመጣል አይደል? ምንም አይመስለኝም። ካን፣ ምንም አይመስለኝም ማለት ምን ማለት ነው? ካን ካን ካን፣ ቆይ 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 ቆይ፣ ምንም አይመስለኝም ማለት ምን ማለት ነው? በዚህ ዓመት ዩኒቨርሲቲ አልገባም። ሐሳቤን ቀይሬያለሁ። ምን? ኢስታንቡል ውስጥ ያለ ዩኒቨርሲቲ ግባ ስትይኛል ነበር። እሺ አንቺ የምትፈልጊው ነገር ይሆናል። ፈተና ተፈትኜ ኢስታንቡል ያለ ዩኒቨርሲቲ ነው። አሁን የሌለ ነገር እያወራ ነው ካን፣ እውነት የሌለ ነገር እያወራ ነው። ምን ሆነሃል ካን? ለምን ሐሳብህን ቀየርክ? በያሙር ምክንያት ነው አይደል? አባረረችኝ። አንቺ ደግሞ እሷን አባረርሻት። ሁለታችሁ የፈለጋችሁት ነገር ተፈጥሯል። እሺ በቃ ተይኝ ካን። እንዲህ አይነት ነገር ብዬ አላውቅም። እንዴት ነው እንዲህ አይነት ነገር ያሰብከው? የእኔ ልጅ ቆይ አዳምጠኝ ካን። ካን ካን፣ እባክህ ልትሰማኝ ትችላለህ ካን? እባክህን አንዴ መፈተሽ እችላለሁ? ኪሴ ውስጥ ቁልፍ አለ። ለዛ ነው የሚጮህ መሰለኝ። ኦ ስልኬን እዛ ጋር አሰው መሰለኝ። ይሁን አቀብክ። ይሁን። እሺ በጣም አመሰግናለሁ። ትንሽ እዚህ ልጠብቀኝ ትችላለህ? ፋቲ ገብቷል? አዎ ጌታዬ። ክፍሉ የቱ ጋር? በዛ ጋር ነው ጌታዬ። ቆይ አንዴ፣ መጀመሪያ ማሳወቅ አለብኝ። እሺ አቶ ሁሴን፣ ስለዚህ በሚቻለው ፍጥነት ቀጠሮ እናመቻቻለን። አቶ ሁሴን ይቅርታ አድርግልኝ፣ አንድ ችግር ተፈጥሯል። በኋላ ላይ ልደውልልህ። እሺ አለቃ። ይህ ሰውዬ ሊያናግር ፈልጉ ነበር። እሺ ቤሪን ውዴ፣ አመሰግናለሁ። እኔ አወራዋለሁ። ያቋረጥኩ ነገር የለም አይደል? ኧረ ምንም ችግር የለውም። እንኳን ደህና መጣ አቃቤ። እንዴት ነህ? ደህና ነኝ። አንተስ? ደህና። እባክህ አረፍ በል አቃቤ። ቢሮ ቆንጆ ነው ታውቃለህ። እኔም ጠበቃ ልሁን የሚለው ነገር እያሰብኩበት ነው። አይ እባክህ እባክህ፣ ብዙም ጥሩ አይደለም። ስራውን ታውቀው የለ? ግን የድሮ ቢሮን ታስታውሰዋለህ? ጣራው ዝቅ ያለ ነበር፣ መሀል ላይ ትንሽዬ ጠረጴዛ ነበረች። ይገርማል፣ ከጊዜው ጋር ሲነጻጸር አንተ በጣም ጀግና ነህ። በጣም ጀግና። ስራዎችን ለመስራት ሞክሬያለሁ። እዚህ መጣኸው ስለባለፈው ጉዳይ ከሆነ ጥብቅናዬን አንስቻለሁ። እና ቆይ ባንገናኝ ታቆም ነበር እንዴ? ሲጀመርም ደንበኛ ያልነበረም መጀመሪያ ካወራውን በኋላ አስተላልፌው ነበር። ይህንን ነገር ያለው ስማይም ፋቲ፣ ደንበኛ ላልሆነ ሰው ነው እንደዛ እየተንገበገብክ የመጣኸው? እየዋሸኝ ነው እንዴ? ሳስበው እየዋሸኝ ነው መሰለኝ። እንደዛ ነው እየተሰማኝ ያለው ፋቲ። ውሸት እየቀለድኩ ነው። እዚህ የመጣው ስለ ስራ ለማለት አይደለም። የመጣው ስለ ጀናን ለማውራት። ያሙር፣ ይሄ ጫማ እግሬን እያሳመመኝ ነው።
ሁሉም እዚህ ያለው ሰው ለፈተና ለመመስገብ አይ ተማሪዎች መሆን አለባቸው ትምርታይ ጉባኤ ምናምን እንዳላችሁ ታውቂያለሽ በቅርቡ አንቺም እንደነሱ ተመጫለሽ ደግሞም ትጎጫለሽ የሚደብረው ግን እኔም እንዳዲስ ተመራቂ እዚህ ከነሱ እኩል ስታይ ነው አይ ራስሽ እንደዚህ አትናገሪ እዚህ ተመለሽ ለራስሽ ዝውውር ነው ምንም አያገናኝም እጅል ጠይቃቸው እሺ አንቺ እዚህ ጠብቂ እሺ ይቅርታ በጣም ይቅርታ አንድ ጥያቄ መጠየቅ ፈልጌ ነበር አባክሽ ይቅርታ የት ነው ማመልከቻ ማስገባው የመጣሁት ለዝውውር ነው ለዝውውርና ለምዝገባ የምትመጪው እዚህ ነው ግን መጀመሪያ ከዛሽ ጋር ወረቀት ሰጪ እነዚህ ሁሉ ምርቆች ናቸው የልምምድ ስራችንን ጨርሰናል በጣም ጥሩ እኔ ሁሉ ሰው አልጠበኩም ነበር ያው ኢዝሚር ውስጥ 5 የህግ ትምህርት ቤቶች አሉ ብዙ ሰው ስላለ ከባድ ሊሆን ይችላል ጊዜሽን አላቃጥልብሽ አመሰግናለሁ ሰልፍ ውስጥ እንግባ በቃ ሰልፍ እና ጀናንን ያንን አንተ ያንን ስራ የምታሰራት ከመቼ ጀምሮ እንደነበር ተነግረኛለህ? ካልተሳሳትኩ 2 አመት ገደማ ሊሆን ነው። ለ2 አመት ከሚስቴ ጋር እየሰራህ ቆይ እንዴት ለኔ ስልክ አልደወልክልኝ? ግን ለምን ላንተ ደውላለሁ? ያው እንደምናውቀው አንተ እኮ ብዙ ስራ ያለብህ ሰው ነህ። ያው ስንገናኝ እንገናኛለን ብዬ ነው። እና እንዴት ነው በደንብ ተስማማችሁ? በጣም ጎበዝናት በጣም ነው የምትረዳኝ የምትሰራው ቤቷ ቢሆንም ማለት ነው። ጥሩ ነው ማለቴ ከቤት ውስጥ ሆኖ መስራት በጣም ደስ የሚል ነገር ነው። ምን አልከኝ? ጀናን ቤት ውስጥ ሆና መስራቷን ትቀጥል ፈልጋለሁ። አሃ አብረን እንስራ እንዳልኳት ሰምተሃል ማለት ነው? ፋቲ ትሰማኛለህ? ጀናን እዚህ እንድትሰራ አልፈልግም። ስትቀልድ ምንም አታስታውቅም። ቀልድህ ነው አይደል? ቆይ ከልብ ነው? ምክንያቱን ማወቅ ይችላል? በሚገባ ታውቀዋል። እሺ ጥሩ ገባኝ። ግን አንድ ችግር አለ። ጀናን የሥራ መደራደሪያን ተቀበለዋለች። አሁን እንዴት ነው ድንገት የምትችለው? ፋቲ ጥሩ ተበቃነ በዚህ ከኔ ተሻለ ነገር አለ። አልፎ አልፎ አንድ ደንበኞች ሳታስበው ግራ ሊያጋቡ ይችላሉ። ያኔ ነው በድንገት ተበቃ ሊቀየሩ የሚችሉት አይደል? ዓለም የምትንቀሳቀሰው በዚህ መንገድ ነው። እሺ በቃ እንደዛ ከሆነ ቻው ልሄድ ነው። እንግዲህ እስከ በር ልሸኝ። ተው እባክህ አትቸገር፣ እኔ ራሴ እወጣለሁ። እሺ ሰሊም፣ ዓላማ ያንተን መረበሽ አይደለም፣ ለረዳት እየመኮርኩ ብቻ ነበር። አይ ፋቲ፣ የሌለ ነገር አትወራ በጭራሽ። ሲጀምር እኔ መረበሽ አትችልም፣ አታስብ። አቃቢክ ስትገባ ትንሽ ተናደ ነበር፣ ቅድም ደብሮ ነበር፣ አንፈታል። ይህንን ያው ከጧት ጀምሮ ይህንን ለብሼ ነው ያልኩት። እንሂድና የሆነ ነገር የምለብሰው እንግዛ። በፈጣሪ ይሄ ምን ጉድ ነው? ይህን ቆሻሻ ለመደበቅ ስጠር ነበር። አዎ ስለ ልብስ በጣም ማሰብ አለብህ። አሁን ቶሎ ቀይ ይመስለኛል። መጀመሪያ ስለ ራስ ብታስብ ጥሩ ነው። ይሄ ምንድን ነው? ከጎኔ እንደ ጠባቂ እየተራመድክ ነው። ና እንሂድ፣ ለአንተ የሚሆንም ነገር ገዛ። ለእድሜ የሚሆን ነገር የለበስኩት እኮ ለእድሜ የሚሆን ነው። አቃቢክ በእኔ እድሜ እኮ የሚለበስ አሁን ማለፍ እንችላለን። አቃቢክ አሁን የለበስኩት ልብስ ነው። አዎ እዩት፣ አሁን እህትሽ የጠበቆች ማህበር ውስጥ ገብታለች። አክስቴ ተመልከች። ወይ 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 በጣም ደስ ይላል። አንቺ ለምን መታወቂያሽን ስታሳድሺ ሙሉ ስምሽን እንዲጽፉልሽ አላደረግሽም? ጀናን ያልሽ በቃት የስጪኝ በቃ አታካብጂ። እስኪ ደግሞ አሁን ምን ሆና ነው? ደስታ ላይ እኮ ነን። እሷ ግን ፊቷን ጥለዋለች። ላክስቴ ሎሚ ጭማቂ በናና ልክ እንደምትወጁ። አመሰግናለሁ።
እባክሽ ልጅ አሁን ቤት እንሂድና ልብስ ይላውልክ በጣም ጨንቆኛል ቶሎ እንሂድ ጥሩ እኮ ነው ያለሽ እና ደሞ ነገ ስራ ትጀምራለች ጀናኑዴ በጭራሽ ፍትሽ እንዳትጥዩ በደንብ አጥቂ በጭራሽ እንዳትቆሚ እሺ እሺ እስቲ ግን መጀመሪያ በደንብ መራመድ ከቻልኩ ከዛ በኋላ አጠቃለሁ ግን አክስቲ አዲስ ታኮ ጫማ ያስፈልግሻል አሁን ወደ ገበያ እንሄዳለን ለአዲሱ ስራ እቃ እንገዛለን ወይ አው ሳሰው ራስ በጣም ጓጓሁ ከዚህ በኋላ ቢሮስ ቋቋ ያልሽ ነው የምትሄጂው በነገራችን ላይ ስለ መርከብ ህግ ጠይቅሻለሁ እባክሽ እንድናወራበት አስተውሽኝ ተው ደሞ በዛ ቆርቋሻ ጀልባ የምን ህግ ምናምን ነው የምታወራው ምን ጉድ ነው በሉ አሁን ለጀናንካራ የደስደስ እንበል ኦ ናንጂ አንተ ውስጥ ምን ያደረክን ያለው አቃቤ ደስ አላለኝም ቀለሙ ምናምን ደስ አይልም ምንም ደስ አይልም እሺ ናስኪ ሊዮ ለምን እንደውም በጣም ቆንጆ ነው አረ ምንም ማያምር መጻናቶች ራስ ሳይቀልዱብኝ አይቀርም አያ ተሷ ራስ እየሳቀች ነው አይ አይ እንደውም ቆንጆ ነው የኔ ሸሚዝ እንዴት ነው ምንም ማያምር ለምን ትንሽ ተለቀ አይደል ትልቅ ነው ደሞ ቀለሙ ደስ አይልም አው ትንሽ ቢያንስ ይሻላል ይቅርታ አርግልኝ እመቤት ለአቃቢ ጉይ ባህር ዳርቻ አለባበስ ልታሳዩ ትችያለሽ ቀለል ያለ ነገር እሺ ተከተለኝ ላሳየ የባህር ዳር አለባበስ ምንድነው እንደ ባህረኛ አለባበስ ነው ማለት ይበቃ ብቻ ቀለል ያለ ልብስ እንደዛ አይነት ነገር በቃ ሁሌ ስልክ ካንተ ጋር ነው አው ባይሆን ያምራል ደሞ ልከን እስኪ ለ እንደዛ አይነት ነገር ሰጠችኝ እና ጃኬትም አለ ይሄ በጣም ያምራል ያምራል አይደል ብዙ ያስጠላ ነው እስኪ ለው ይሄን ለብሼ ለሞከረው እሺ ልግባ እስኪ እዚህ ጠብቀኝ እመለሳለሁ እዚህ ነኝ አንዴ ወደዚህ ትመጣ እባክህ አንዴ ቀይን ያዘው መጣው የምስክር ጥበቃ ቢያረግልኝ ኖሮ የት ነበር የሚያስቀምጠው ማለቴ ጥበቃ የሚደረግለት ምስክር አንድ አይነት ቦታ ነው የሚያስቀምጡት ወይስ በየጊዜው አዳዲስ ቦታ ይቀየሩለታል እስኪ ንገረኝ ምን ተፈጥሮ ነው ዛሬ በጣም ብዙ ጥያቄ አለ ምን ሆነሃል ታውቀለህ ህይወታችን ውስጥ እንደዚህ አይነት ነገሮች ይፈጠራሉ እና እንደዛ ሲሆን ለማወቅ ቆቆ እንጂ ተፈጠረ ነገር የለም ያ ሰሊም አይደለም እንዴ አቃቢ ህግ ሰላዩን መግባት አለብን በጣም ብልግና ሰላም ነው እንዴት ናችሁ ገበያ ወጣችሁ ነው እንዴ ልብስ ገዝተን ነው እናንተስ ምን እያደረጋችሁ ነው ዝም ብላችሁ አትቆሙኝ እ ለምን አትቀመጡም ሻይ ቡና ሌላ የምትፈልጉት አለ እሺ ይችላል እሺ ጥሩ ትንሽ መቆየት እንችላለን እና ቁጭ ባሉዋ መቼም ደክማችኋል ሳሊ ምናዚህ ጋር ቁጭ በል ትኩስ ኬክም አለ ቡናም በወተት ኬክ ቡናም ተጣጣለው ጎረምሳው አንተስ ምን ትፈልጋለህ ላስቸግራችሁ አልፈልግም ግን ለኔ ምንም ችግር የለውም ምንም አድርበሻችሁንም ይመጣል ሰላም አለ ጃኬቱ ቆንጆ ነው በጣም ያምራል ምን ነው ጨንቋል እንዴ በጭራሽ አይ አልጨንቀኝ ስልክህን እንዳታነሳው በቃ እንዳታነሳው እሺ ልጄ ይኸውልህ ብትጠፋም የምትውልበት ቦታ በሙሉ ዞሬም ቢሆን አገኛለሁ ይሄው አቃቢ ህግ ወንድሜ ምንም አይደለም አመሰግናለሁ ሁላችሁም መልካም ማለት እናመሰግናለን እንኳን ደህና መጣሽ እኔ የምልሽ ያሙር ዛሬ ካንን አግኝተሽዋል ዛሬ ላየነውም ያሙርን ነው የጠየኳት አይ አላየሁትም ሰላም ሳርፑዴ እንኳን ደህና መጣሽ ለምን አትቀመጭም ካንን ማግኘት አለብኝ እሷ የት እንደሆነ የምታውቅ ይመስለኛል ቆይ ግን የተፈጠረ ነገር አለ የምር ካንን ከነጋ ላየሁትም በአንቺ ምክንያት እሱ ዩኒቨርሲቲ አልገባም ብሎ ወስኗል አንቺ ግን የት እንደሆነ አታውቂም ምን እየተፈጠረ ነው በጣም ተጨንቅ ያለው ያሙር ዩኒቨርሲቲ ላለመግባት ወሰነ
ጭራሽ የነን ማታውቂም ሌላ ግዜ አንቺን ሳይጠይቅ አንድ ምርምጃ ይራመድም አይደል? ያው በነዴት ወስኖ ነው መሆን ያለበት። አሁን ደውለታለሁ አዋራዋለሁ። እሺ አታስቢ። አዎ አዋሪው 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 ባነሳልሽም በቃ ደጋግመሽ ሞክሪ አዋሪው። ጀናን ምን እየተፈጠረ ነው? ምን ችግር ተፈጥሮ ነው? ወይ ስልኩ ዝግ ነው። አባክሽ በመሃላችሁ ምን እንደተፈጠረ ልትነግሪኝ ትቻለሽ? አሁኑኑ ካን እንደዚህ ወሰነው ምን ብለሽ ነው? ሳርፕ መጠየቄ ካልደበረሽ ምን እየተፈጠረ ነው? ምንም አይደለም ጀናን፣ ያሙርን እያናገርኳት ነው። የማየው ግን እንደዛ አይመስልም። እየተቆጣሽ ነው ያለሽ። እማዬ ምንም ችግር የለውም ተረጋጊ። ቆይ እንዴ ለምንድን ነው በካን ውሳኔ ያሙርን የምጠይቂያት? ያልገባኝ እሱ ነው። ጀናን ውዴ ልጅሽ ካን ላይ ምን ያህል ተጽዕኖ እንደምታደርግ አንቺ ስለማታውቂ ነው። ግን ላስረዳሽ፣ እኔ ያን እውነታ በሚገባ አውቀዋለሁ። ለዛም ነው ያሙርን የማፋጠጥ መብት ያለኝ። እሺ አሁን አትጨናነቁ፣ ሀሳብ አይግባችሁ፣ ለእኔ ተዉት። ምንድነው ለአንቺ የምንተው? ምንድን የምታደርጊው? ቆይ ምንም የምታደርጊው ነገር የለም። እማዬ እባክሽን ጣልቃ። ምንም አታደርጊም። እሺ እናትም ልጅም ኃይለኛ። ጀናን ውዴ ነገሮች ከብደውሻል። ሳርፕ እባክሽ ከዚህ በላይ መስመር አትዝለኝ፣ አለበለዚያ መጥፎ ነገር ይፈጠራል። ሴቶች በቃ ተረጋጉ። ቆይ አንቺ ለልጅሽ ምን ያህል ተጨንቀሻል? እንደ እናት እኔ የሚሰማኝ ነገር ሊገባሽ ይገባል። ቆይ አንዴ እየተፈጠረ ያለውን ነገር መረዳት እፈልጋለሁ። ሁሉንም ነገር ንገሩኝ። ልጄ ካን ምን አድርገው ነው? ስለ እሱ እናውራ፣ እሱን ማወቅ እፈልጋለሁ። ቆይ ምንድን ነው የተፈጠረው? በስተ መጨረሻ የተኛውን ሴጣን ቀሰቀሱት። ሰሊም ሳስበው ይሄንን ባታውቅ ጥሩ ይመስለኛል። እመነኝ፣ ምክንያቱም ከዚህ ችግር ጋር ለአመታት ስታገል ነበር። ንገሪ ልጄ፣ እንዴት ነው ካን ላይ ተጽዕኖ የምታደርገው? ጀናን አልገባኝም። ይሄ ምን ማለት ነው? ሁለቱ ተለያይተዋል። በቃ አሁን ወደ ውስጥ ሂጅ ቀልጠብ። ተለያዩ ማለት ምን ማለት ነው? ንገሪን። ተለያዩ ማለት ምን ማለት ነው? አውቄዋለሁ። በቃ አንቺ ተረጋጊ። ምን እያደረገች ነው ያለችው? እያደረገች ያለችውን ነገር ታውቃለች? አአ ካን እባክህ ልደውልልኝ ትችላለህ? እያደረግክ ያለው ነገር ልክ አይደለም። እባክህ መልሰ ደውልልኝ። ያሙር መረጋጋት ትችላለች? ትልቅ ሰው እኮ ነው። መንገድ አያጣም። ስፈልግ ይደውላል። እሱን ታዩ። በእኔ ምክንያት ምን እየተፈጠረ እንደሆነ አይታየህም እንዴ? አሁን በተፈጠረው ነገር እናትሽ ልክ ነበረች። እሺ ከዚህ ችግር ጋር አንቺ የሚያገናኝሽ ነገር የለም። ችግሩ እኮ አንቺ አይደለም። እናቴ ተሳስታለች። ምን ልበል? ጀናን ውዴ ሳርፕ ልጇን ማግኘት አልቻለችም። ለዛ ነው እንዴ ተናደደች። ትሰሚኛለሽ? ለአመታት ጎረቤቶች ነበር። እባክሽ አታካብጪ። ይካበዳል እንጂ ማንም ሰው እኔ ፊት እሷን እንዲቆጣት አልፈልግም። ጀናን ውዴ እባክሽን ውጭ ወጥተን ማውራት እንችላለን? ቆይ ምን ልታወራ ነው? ወየው ይህ ሁሉ ምንድን ነው? ጀናን ምን እየተፈጠረ ነው? ምንድን ነው እሱ? እኔም አልገባኝም። የምር ይሄ ውርደት ነው። አዎ ውርደት ነው። ይሄ በጣም ቀለል አድርጌ ልናገር የማልችለው ውርደት ነው። እያልኩ ያለሁት ይሄንን ነው። አሁን ይሄ ልክ ነው? ከዚህ በፊት ማውራት ያለብን ነገር አለ ጀናን። ከዚህ ልጅ ጋር መለያየት ምናምን፣ ያ ምንድን ነው? አልገባኝም። ምን ማለት ነው? ንገረኝ። ምን ማለት ነው? ችግሩ እኮ እሱ። ታዲያ ችግሩ ምንድን ነው? ሌላ ችግር ምንድን ነው ጀናን? ይቺ ልጅ ስንት ዓመቷ ነው? መለያየት ምን ማለት ነው? የምን ግንኙነት ነው? እና ደግሞ እዛ ውስጥ ያለው በሙሉ ይህንን ያውቃል። ደግሞ ሁሉም ሰው የሚያወራው ምንም ችግር የለውም እያለ ነው። ቆይ ጀናን ምንድን ነው ችግሩ? ምንም ማለት አይደለም። ያሙር 18 ዓመቷ እኮ ነው። ምን አስበ ነበር? ቆይ እንዲህ አይነት ነገር እኮ ይፈጠራል። ደግሞ ለምንድን ነው የገረመ? የምርን አልገባኝም። ልክ እንደኛ ያው እስኪ የዩኒቨርሲቲ ተማሪዎች ነበርን። እኔ እኮ ሳረግዝ በያሙር እድሜ ነው። ጀናን ውዴ ያ አንድ አይነት አይደለም። ምንድን ነው የሚለያየው? ቆይ ይቺ ልጅ የወደፊት ህይወት አለ። ያሙር ጥሩ ጭንቅላት ያላት ልጅ ናት። ግዴታ እዚህ መሆን አለባት? ጊዜዋን በዚህ ማጥፋት አለባት? እንደዚህ እንዲፈጠር ትፈልጊያለሽ? ልጅቷ ጥሩ የሆነ የወደፊት ህይወት አላት እና እንደኔ መሆን የለባትም። ጀናን አሁን እንደሱ አልኩ? ለምን እንደዚህ ነገር ትነጥቂያለሽ? እኔ እንደዚህ አይነት ነገር አልተናገርኩም። አሁን ጊዜው ተቀይሯል፣ ሌላ ዘመን ላይ ነን። እንደዚህ አይነት ነገር ውስጥ መግባት የለባትም። በዚህ ጊዜዋን ማቃጠል የለባትም። ሁሉም ነገር የሚሆነው በፍጥነት ነው። እስኪ የሌለ ነገር አታውራ። አሁን ለራሴ ተናድጃለሁ። ምን እያደረግሽ ነው? ስልኩን አታንሺው። ያሙርን ይዘን ወደ ቤት እንሂድ። ሄሎ ፋቲ፣ አልገባኝም። ምነው ሀሳብ ቀየርክ? አይ
አይ ደንበኛ ካገኘክማ ምን ይደረጋል? በቃ ለኔ የሚሆን ሌላ ጉዳይ ስታገኝ ትጠራኛለህ። ይገባኛል ይገባኛል። አይ ምንም ችግር የለውም። ተው እባክህ እባክህ ይቅርታ መጠየቅ አያስፈልግም። እሺ በቃ ደናው። ምን ተፈጠረ? የተፈጠረ ነገር አለ? ደናንሽ ምንም አልተፈጠረም አልኩ። ጀናን ምን እየተፈጠረ ነው? ጫማሽ አሰመምሽ? ምን ተፈጠረ? ጀናን ምን ሆንሽ? እግርሽ ምን ሆንሽ? አይታየኝም። ደናንሽ የእውነት በጣም ጅል ሰው ነኝ። ውዴ ቆይ ተረጋጊ። ጀናን በጣም ጅል ነኝ። ለምን ጫማ ያመኛል? ይሄ እኮ የድሮ ጫማ ነው። አሁን እግሬ ላይ እንደማለት ነው። ይህ ሁሉ ዓመት አንድ ጫማ እግሬ ላይ እንዴት ሊኖር ይችላል? ድሮስ ከዛ ሁሉ ሰው እንዴት እኔ ሊመርጡኝ ይችላል? በጭራሽ እንደዛ አይሆንም። በጣም ያስጠላል። እባክሽን ተረጋጊ። የሌለ ነገር አደረግኩኝ። ይህን ልብስ ለበስኩኝ፣ እንደ ህፃን ተጫወትኩኝ። ቆይ ምን እያደረግኩ ነው ያለሁት? ምንድን ነው የማደርገው? ጀናን እባክሽን ተረጋጊ፣ እባክሽን ተረጋጊ። ከውስጥ ፋሻ ላምጣልሽ። አልፈልግም በቃ። እንደውም ዞር በልልኝ። ተወኝ። እንኳን ደስ አለ። የፋቲ ደንበኛ አልፈልግም ብሏል። እሺ እንኳን ደስ አለ። በቃ እኔ ልሄድ ነው። በቃ እንዳትከተለኝ። እና ታዲያ ለምን ከፋቲ ጋር ትሰራለች? ምንድን ነው የምታወራው? አቀቤት ማታ እመጣለሁ። ኮሚሽነር አኪፍ፣ ሰውየው ጥበቃ ከሚደረግበት ቦታ መጥቷል። ምን እያልክ ነው? መቼ? ብዙ አልቆየም። የተመደበው ፖሊስ የደወለልኝ ከደቂቃዎች በፊት ነው። በመታጠቢያ ቤት በኩል አምልጧል። ቡድኖቹ ልከናቸዋል፣ እየፈለጉት ነው። ኤጭ ቆይ፣ እንዴት ነው የሚያመልጠው? እንዴት? በቃ እመጣለሁ። እሺ። ምን እየተፈጠረ ነው? እንዴት ያናድዳል። ምንድን ነው አቃቤ? ከዚህ ወደ ቤት መመለስ ትችላለህ? እንጃ፣ ያለ ነው ሲጀመር የት እንደሆነ እኮ አላውቅም። የምር ምንም አላውቅም። አፈር አባቱ በበላ። ፖሊሱ እየነገረ የነበረው ከአዲስ አዲጋ ግንኙነት ስላለው ሰውዬ ነው። ይህን ሰውዬ የሆነ ቦታ አስቀምጣችሁት ነበር፣ ከዛ ምልጦ ነው። እስቲ አፍን ዝጋ፣ አለበለዚያ እንዴቴን አንተ ላይ ነው የምወጣው። እያወራን ያለ ነው የሌሊት ልብስ ስለለበሰ ሜትር ከ80 ስለሆነ ሰው። እስቲ ዝም በል ዝም በል። ከጀርባችን ነው ሰውዬው፣ ከጀርባችን ነው የሌሊት ልብስ የለበሰው ሰውዬ። ማን ነው ከጀርባ ያለ ሰውዬው? ነው ሰውዬው። ንደው ንደው ንደው። በጎን በግራ በኩል ወደታች እየወረደ ነው። አሁን አቁም አቁም። መኪና ውስጥ ጠብቀኝ፣ መኪና ውስጥ ጠብቀኝ፣ መኪና ውስጥ ጠብቀኝ። ላቲፍ ላቲፍ ላቲፍ፣ የታባነ ታያል። አገኛለሁ፣ አሁን አገኛለሁ። ላቲፍ እንዳትነስ። ምን እያደረግህ ነው? አንተ ጅዝባ